በኢትዮጵያ ከ15 በላይ የመድን ወይም የኢንሹራንስ ሰጪ ተቋማት ቢኖሩም ማህበረሰቡ ለዚህ አገልግሎት ያለው አስተሳሰብ አናሳ መሆን የተጠቃሚውን ቁጥር ዝቅ አድርጎታል። ይህም በሀገር ላይ የሚደርሰው ኪሳራ ከፍተኛ እንዲሆን የራሱን ጫና ያሳድራል ሲሉ የህብረት ኢንሹራንስ ዋና ስራ አስኪያጅ ወይዘሮ መሰረት በዛብህ ለአርትስ ቲቪ ተናግረዋል። ብዙነህ እንዳለ ተጨማሪ አለው። በዓለማችን በተፈጥሮም ይሁን በወቅታዊ አደጋዎች ምክንያት በንብረቶች ላይ የሚደርሱ ጥፋቶች ቁጥር ስፍር እንደሌላቸው በርካታ ማሳያዎች አሉ። በአውሎ ንፋስ፣ በማዕበል፣ በሰደድ እሳት እንዲሁም በሰዎች ፖለቲካዊ ፍላጎትና አለመግባባት የሚደርሱ የንብረት ውድመቶች በየጊዜው ሲከሰቱ ኖረዋል። ታዲያ እነዚህ ውድመቶች የሰው ልጅ በረጅም ዓመታት ለፍቶ ያፈራቸውን ንብረቶች በቀናት አለፍ ሲልም በሰዓታት ዶጋመድ ማድረጋቸው እጅጉን አስከፊ ወደሆነ ኪሳራ ማስገባታቸው አያጠያይቅም። እንደዚህ ያሉ ጥፋቶች በእንደኛ አይነት ደሃ ሀገራት ሲፈጠር ደግሞ ትንሽ የሚታየውን የማደግ ጭላንጭል እስከ ወዲያኛው እንዳያጠፋቸው ዋስትና ሊሆናቸው የሚችለው ባለሀብቶች ቀደም ብለው የሚገቧቸው የመድህን ወይም የኢንሹራንስ አገልግሎት መሆኑ ይነገራል። የመድህን ወይም የኢንሹራንስ አገልግሎት ሰዎች ለሚደርስባቸው የተፈጥሮ የሚሆን ሰው ሰራሽ አደጋዎች በገቡት የመድህን መጠን ልክ ካሳን የሚከፍል የተቋም አሰራር ነው። በሀገራችን ኢትዮጵያ ከ15 በላይ የመድህን ወይም የኢንሹራንስ ሰጪ ተቋማት ቢኖሩም ማህበረሰቡ ለዚህ አገልግሎት ያለው አስተሳሰብ አናሳ መሆን የተጠቃሚውን ቁጥር ዝቅ አድርጎታል ሲሉ የህብረት ኢንሹራንስ ዋና ስራ አስኪያጅ ወይዘሮ መሰረት በዛብህ ተናግረዋል። አጠቃላይ በማህበረሰብ ደረጃ ስለ ኢንሹራንስ ጥቅም ያን ያህል ብዙ አይታወቅም። ምክንያቱም 100 ሚሊዮን ህዝብ ነው ያለን፣ ኦር 115 ሚሊዮን ነው የሚባለው አሁን። ነገር ግን የላይፍ ኢንሹራንስ በጣም ዝቅተኛ ነው በኢትዮጵያ ውስጥ። አላደለ ልጆ እኔ ብሞት ለልጆቼ ይሄ ይሆናል ብሎ ካለው ላይ የሚከፍል ሰው የለም። ምክንያቱም ልጆቻችንን ሞተንም እንወዳቸዋለን እያለን አይደለም። እኔ ብሞት ልጄ እንዴት ነው የሚለው ነገር ያሳስባል፣ እንደ ሰው ማለት ነው። ነገር ግን ምን ላድርግለት ኢንሹራንስ ብገባስ ብሎ የሚያስብ ሰው የለም። በኢትዮጵያ በፖለቲካ አመለካከት ልዩነት የሚደርስ በርካታ ውድመቶች መኖራቸው የሚታይ ሀቅ ቢሆንም ባለሀብቶችም ሆኑ ባንኮች በዚህ የፖለቲካ አለመረጋጋት ለሚደርስ የንብረት መጥፋት የሚከፈለውን የመድህን ወይም የኢንሹራንስ አገልግሎት ተጠቃሚ አይደሉም ሲሉ ወይዘሮ መሰረት በዛብህ ይናገራሉ። ፖለቲካል ቫዮለንስ ኤንድ ቴሮሪዝም የሚባል የኢንሹራንስ ከበር አለ። አብዛኞቹ ኢንሹራንስ ኩባንያዎች የሚሸጡት ይመስለኛል። ያንን ኢንሹራንስ ማንኛውም ሰው መግዛት ይችላል፣ ወይም ማንኛውም ድርጅት እንደ ድርጅት መግዛት ይችላል። ነገር ግን ብዙ ጊዜ ሰዎች ሲገዙ አይታይም። ፕሮዳክቱ አለ ግን ገዢ የለም። ባንኮችን ኮላተራል የሚይዛቸውን ንብረቶች ፋየር ኢንሹራንስ ይጠይቃሉ፣ በፋየር ኢንሹራንስ ከበር ያገኛሉ። ግን ፖለቲካል ቫዮለንስ ኢንሹራንስ አይጠይቁም ባንኮች ራሳቸው። ባለ ንብረቶችም ያው ብዙ አይደለም፣ ፕሪሚየሙ ትልቅ አይደለም። ያን ኢንተረስት ዶኖ ብዙም ሲያስገባ አይታይም። ግን አደጋው ሲመጣ ለመንግስት ትልቅ በርደን የሚሆነው እኛ ጋር ግን ኢንሹራንስ ጋር ግን ቢገባ እንደ አገር የምንጎዳው እንደ አገር በጣም ትንሽ ነበር የሚሆነው። አሁን ግን እንደ አገር በጣም ትልቅ እየተጎዳን ያለ ነው። እነዚህ ጥፋቶችና ውድመቶች በመንግስት ካሳና ድጎማ ብቻ እየታለፉ ቢሆንም መንግስት በዚህ የፖለቲካ አለመረጋጋት የሚደርስበትን ኪሳራ ለኢንሹራንስ ተቋማት በማስተላለፍ መቀነስ ሲችል፣ ይህንን ግን ማድረግ አልቻለም። መንግስት እንግዲህ ኃላፊነቱን ወስዶ የቻለውን እያደረገ ነው ያለው። ግን ምርጫው እስካለው ድረስ ሪስኩን ትራንስፈር ማድረግ ይችል ነበረ። መንግስትም ሊያስብበት ይገባል። ባለ ንብረቶችም ሁል ጊዜ በሰቀቀን ከመኖር እነሱም ሊያስቡበት የሚገባ ይመስለኛል። ማህበረሰቡም ቢሆን እንደዚህ አይነት ጥፋቶች ደርሰው ከማዘን ቀድመው ኢንሹራንስ መግዛት አማራጭ የሌለው መፍትሄ መሆኑን ወይዘሮ መሰረት ይናገራሉ። ይሄ ሁሉ እዚህ ከተማ ውስጥ ያለ ቤት ኢንሹራንስ የለውም። የቤት ኢንሹራንስ ደግሞ የፋየር ኢንሹራንስ በጣም ትንሽ ነው፣ ቀላል ነው። ኮንዶሚኒየም አሁን ይሄ ሁሉ ኮንዶሚኒየም መንግስት ብዙ ተቸግሮበት ይመስለኛል ሲሰራ፣ እንደው በቀላል አልተሰራም። ይሄ ሁሉ መዓት ቤት ምንም አይነት ኢንሹራንስ የለውም። አጋጣሚውን አንድ ቀን መሬት ቢንቀጠቀጥ በሙሉ መሬት ላይ ነው የሚፈርሰው ቁጭ የሚሉት። ከሌሎቹ ቤቶች ቀድሞ የሚፈርሱትም እነሱ ይመስሉኛል፣ ግን የላቸው እና ምልክ ከመምጣቱ በፊት ማሰብ። ኢንሹራንስ የምትከፍሉ ደግሞ ትንሽ ነው። ኢንሹራንስ በመክፈልህ ምንም ኢኮኖሚውን የበለጠ ታሳልጠዋለህ፣ የበለጠ ሰው ይቀጠራል፣ የበለጠ ኢንቨስትመንት ይጨምራል፣ የበለጠ ይሆናል። ፕላስ የበለጠ ፕሮቴክሽን ለዛ አሁን ኮንዶሚኒየም ለሰራላቸው ሰዎች እያንዳንዱ ሰው ኮንዶሚኒየም ውስጥ ያለ ሰው ቢከፍል ምናልባት በአመት 300 ብር ሊሆን ይችላል የሚከፍለው።
በወር 30 ብር ምናምን ግን በቃ ሴፍሊ ሊኖር ይችላል ማለት ነው። ሰዎች ለሚወዷቸው ልጆቻቸው ሲሉ የህይወት መድን ወይም ኢንሹራንስ መግዛት ለቤተሰብም ለሀገርም ጥቅም አለው ሲሉ መክራቸው ለግሰዋል። ስፔሻሊ አሁን ባለው ጊዜ አሁን ባለንበት ሁኔታ የዚህ የፖለቲካል ቫለንስ ኢንሹራንስ ቢገዙ ሜቢ ለመንግስትም ሪሊፍ ነው ለባለሀብቶችም እንደዛው ሪሊፍ ይመስለኛል። አንድ ሰው ላይፍ ኢንሹራንስ ቢገባ እዳ እንኳን ቢመጣበት በፍርድ ቤት ቢወሰንበት ላይፍ ኢንሹራንስን አይመለከትም ከእዳ ነፃ ነው። እና በሚሞትበት ጊዜ አንተ እዚህ ሀገር ውስጥ ገበያ ያለብህ የምናምን የሚባል ነገር የለውም። በቀጥታ ለልጆቹ ነው የሚሰጠው፣ ምክንያቱም የእሱ ገንዘብ አይደለም እሱ ሲሞት የሚከፈል ስለሆነ። እና ላይፍ ኢንሹራንስ ላይ ህብረተሰባችን እንደው አስበውበት ቢገባ ጥሩ ይመስለኛል። እውነት ቤተሰቦቻችንን የምንወድ ልጆቻችንን የምናፈቅር ከሆነ ላይፍ ኢንሹራንስ ለቤተሰባችን ብንገዛ በጣም በጣም ለሀገራችን ሰዎች ይጠቅማል ብዬ አስባለሁ። ላይፍ ኢንሹራንስ ማንም የማይነካው የልጆቻችሁ ሀብት ንብረት ስለሆነ ብትገቡ ጥሩ ነው ብዬ መምከር እፈልጋለሁ።